የተወሳሰቡ የኮምፒውተር ስሌቶችን በመጠቀም ዘመናዊ ህንጻዎች የተሻለ ጥንካሬ እንዲኖራቸው ለማድረግ ተችሏል። ነገር ግን ውስጣዊው የአጥንታችን አወቃቀር ሊወዳደር በማይችል ሁኔታ ከዚህ ሰው ሰራሽ ስርዓት የላቀው ስብስብነትን ይዟል። በዚህ ለየት ያለ አወቃቀር ምክንያት አጥንቶቻችን እጅግ የተሻለ ጥንካሬ ደረጃ መኖር ብቻ ሳይሆን ለአጠቃቀምም እጅግ ምቹ ስፋትን ያጣመሩ ሊሆኑ ይችላሉ። የሰው ልጅ በርግጥም የፈጣሪው ውጤት መሆኑን ከመያረጋግጡት ማስረጃዎች አንዱ የአጥንቶች መገጣጠሚያ ነው። በተለይ ሰበቃ የሚበዛባቸው መገጣጠሚያዎች ስስና ጠንካራ በሆነና ቀዳዳዎች ባሉት ስጋ መሰል አያያዥ ተያያዙ ናቸው። ከዚህ አያያዥ ስር ደግሞ የማለስለሻ ቅባት ያለ ሲሆን አጥንቱ ሲታጠፍና ማያያዣውን ስጋ መሰል ነገር ሲጨምቀው ዘይቱ በመውጣት መገጣጠሚያውን ያለሰልሳል። የሰው ልጆችም በዚህ ድንቅ አፈጣጠራቸው ምክንያት በአይነትም ሆነ በብዛት የተለያዩ ተግባሮችን ለመፈጸም ችሏል። እነዚህ ሁሉ ድንቅ አድንቆች የሚያሳዩት የሰው ልጆች አካል የእንከን የለሽ ጥበብ ውጤት መሆናቸው። የዚህ ጥበብ ባለቤት ደግሞ አላህ ሱብሃነሁ ወተዓላ ነው። በቁርአን ውስጥ አላህ አንድን እውነት እናስተነትን ዘንድ እንዲህ ይለናል። وانظر الى العظام كيف ننشزها ثم نكسوها لحما فلما تبين له قال اعلم ان الله على كل شيء قدير. አስሙቹዋን እንዴት እንደምናስነሳቸውና እንዴት ስጋ እንደምናለብሳቸው ተመልከት። ሱረቱል በቀራ አንቀጽ 259። ልብ ልብ በሰውነት ውስጥ ካሉት እጅግ አስፈላጊ አካሎች ውስጥ አንዱ ነው። በዚህም አስፈላጊነቱ ምክንያት ከውጫዊ ጥቃቶች ይጠበቅ ዘንድ ከደረት አጥንቶች ስር ባለው ከስጋት ንጻ በሆነ ቦታ ውስጥ እንዲቀመጥ ተደርጓል። ልባችን ደም የመርጨት ምቱን የሚጀምረው ገና ከእናታችን ማህፀን ጀምሮ ሲሆን በደቂቃ ውስጥ ያለምንም ማቆም ከሰባ እስከ መቶ ጊዜ ይመታል። ያለው ብቸኛ ረፍት በሁለት ምቶች መካከል ያለው የግማሽ ሰኮንድ ጊዜ ብቻ ነው። የጤነኛ ሰው የልብ ምት በቀን በአማካኝ 10,000 ምት ነው። እንግዲህ የአንድ ሰው ልብ በህይወት ዘመኑ 255 ሚሊዮን ጊዜ ይመታል ማለት ነው። ልባችን የተጣራና ያልተጣራ ደምን ሳይቀላቅል ወደ ተለያዩ የሰውነት ክፍሎች ለማሰራጨት የሚጠቅሙ አራት ክፍሎች አሉት። እነዚህ ክፍሎች ደግሞ በተራቸው በእያንዳንዱ የልብ ምት የሚከፈቱና የሚዘጉ የፍሰት መቆጣጠሪያዎችን ይዟል። እንግዲህ የነዚህ አካላት ጥምረት ነው የልብን አስተናቂ አፈጣጠር የሚያሳየንና የዚህም ፍጥረት አቀናባሪ የዓለማት ሁሉ ጌታ አላህ ሱብሃነሁ ወተዓላ መሆኑን የሚያረጋግጥል። الله سبحانه وتعالى بقرآن ونديه لأله ذلكم الله ربكم لا إله إلا هو خالق كل شيء فاعبدوه وهو على كل شيء وكيل جتاتشوه الله يهنو كرسول الله أملاك الله يهلو من قرفة عارينو سلزهم ببتشن ينتهم لكوت እሱ ሁሉን ነገር በበላይነት ይቆጣጠራል። ሱረቱል አንዓም አንቀጽ 102። ተአምራዊው የሰው ልጅ ሹራቦቻችንን መቆለፍ፣ ምግቦችን መከታተፍና መጻፍን የመሳሰሉ ቀላል የሚመስሉ ግን የተወሳሰቡ ድርጊቶችን የምንፈጽመው እጅግ እንከን የለሽ ንድፍ ውጤት በሆኑት እጆቻችን። እጅግ ጠቃሚ ከሆኑት የእጅ ባህሪዎች ውስጥ አንደኛው እጅግ ብዙ አይነት ተግባሮችን በብቃት ለመፈጸም መቻሉ ነው። ክንዶቻችን
እቃዎችን በጥንቃቄና በጥንካሬ እንዲያነሱ ያስቻላቸውን ብዙ ጥንቻዎችና ጅማቶች አካተው ይዟል። ሰውነታችን በሙሉ ጥንቃቄን በሚጠይቁ ሚዛኖች ላይ በመገንባቱ የነዚህ የተለያዩ ስርዓቶች በቅንጅት መመራት አስፈላጊ እንቅስቃሴዎችን በብቃት እንድንፈጽም ያስችላል። ይህ ብቻም ሳይሆን ድርጊቶቹን በመፈጸምበት ወቅት ምንም ችግር አለማጋጠሙ በራሱ አስገራሚ ነገር። ሌላው ቀርቶ በጨጓራችን ውስጥ ምግብ ሲፈጭ ልባችን ሲመታና ደማችን በሰውነታችን ውስጥ ሲራወጥ እንኳን አይታወቅም። ሰውነታችን በሙሉም የተገነባው በጥበብ ስለሆነ ስናይም ሆነ ስንሰማ እየታወቀን አይደለም። በርግጥም ተአምረኛው አካላችን ሁሉንም በስርዓቱና በቦታው አስቀማጭ የሆነውን የጌታችንን አላህ ጥበብ አንጸባራቂ አላህ ሱብሃነ ወተዓላ በሚከተለው የቁርአን አንቀጽ አፈጣጥራችንን እንድናስተነትን ይነግረናል። ያ አይሁል ኢንሳኑ ማ ገረከ ቢረብከል ከሪም الذي خلقك فسواك فعدلك في أي صورة ما شاء ركبك يسو لجهوي في السوم چربه نوغي تهلاي اند التامس يان ساسا من دنو بفترح اكال ملوبا درقهنا باستكاك لهم بمرت او كرس النوبت بفترهم جي تهلاي اند التامس يان ساسا من دنو سورة الانفطار ከአንቀጽ 6 እስከ 8 የዋልታው ድብ ጸጉርና አስገራሚ ባህሪ። በመረዳማዎቹ ዋልታዎች ላይ መኖር እጅግ አደገኛ ነገር መሆኑ ለማንም ግልጽ የሆነ ነገር። ነገር ግን በዚህ ቦታ አካባቢ ኗሪ የሆኑት እንስሳቶች አስቸጋሪውን የአየር ጸባይ ቋቋሙ ዘንድ ልዩ አፈጣጠር ተችሏቸዋል። በዚህ በረዶ ላይ የሚኖሩት ይዋልታ ድቦች ለምሳሌ መዳፋቸው ስር በጸጉር የተሸፈነ ጣፍጣፋ አካል ስላላቸው መሬትን ቆንጠው መያዝ በፍጥነት በረዶ ላይ ለመሮጥ ይችላሉ። የነዚህ ድቦች አይንም ሊላን ተአምር ይዟል። ከአይናቸው ቆብ ስር ያለው ስስ ብርሃን አስተላላፊ ሽፋን ልክ እንደ መነጽር በማገልገል አይናቸው እንዳይታወር ጥበቃ ያደርግላቸዋል። ሌላ በቅዝቃዜ አካባቢ የሚኖሩ እንስሳቶች ዋንኛ ችግር ሙቀታቸውን ጠብቆ ማቆየት ነው። ነገር ግን ድቦቹን ስንመለከት ይህ ችግር በአስገራሚ አፈጣጠር ሲፈታ እናየዋለን። የዋልታ ድቦች 10 ሳንቲሜትር ውፍረት ያለው ጮማ ስላላቸው ሙቀትን አፍኖ የማስቀረት ችሎታ አላቸው። ነገር ግን ዋንኛው ተአምር ያለው ከጸጉሮቻቸው ውስጣዊ አወቃቀር ነው። ይህ ወፍራም ጸጉር የተሰራው ረጃጅም ጸጉሮችን በከበቡ አጫጭር ጸጉሮች ሲሆን ነጭ የሆኑት ረጃጅም ጸጉሮች ብርሃን አስተላላፊ ናቸው። እንግዲህ እነዚህ ነጫጭ ጸጉሮች ላይ የሚያርፈው የፀሐይ ብርሃን ነው ድቦቹ ነጭ መስሎ እንዲታዩ ያደረጋቸው። እነዚህ ረጃጅም ጸጉሮች የሚያገለግሉት ልክ ሙቀትን ለመሳብና አፍኖ ለማቆየት እንደሚጠቅም ትቦ አይነት ነው። ከሚደርሳቸው ሙቀት ውስጥ ቅንጣት ታክል እንኳን ሳትጎድል በመምጠጥ ወደ ድቡ ጥቁር ቆዳ ውስጥ ያስገቡታል። በዚህ እንከን የለሽ አፈጣጠራቸውም የተነሳ አስከፊ ከሆነው ቅዝቃዜ ራሳቸውን ይጠብቃሉ። ድቦቹ ጨረርን በሚጠቀም ካሜራ ውስጥ ሲታዩ ግዙፍ አካላቸውን ከከበባቸው በረዶ ለመለየት የሚቻለው በሚተነፍሱበት ጊዜ በሚፈጠረው ትነት ብቻ ነው። ይህ ሁሉ የሚያሳየን እነዚህ ድቦች የተፈጠሩት በአላህ ሱብሃነ ወተዓላ መሆኑንና አፈጣጥራቸው ለሚኖሩበት አካባቢ እጅግ የተመቸ መሆኑን ፍጡራንም የፈጣሪያቸው ውጤት መሆናቸውን ከሚያረጋግጡ ማስረጃዎች አንዱ ነው። የንስራይንና አስገራሚ ባህሪ ن
نسروج كأن شي متر